ፋና 80 በዚህ ሳምንት እኚህ ከኋላ የምትመለከቷቸው ባንዲራዎች የተወዳዳሪዎች መወከያ ናቸው። ተሰናባቹ ባንዲራውን ይዞ ወደ ቤቱ ማን ይሰናበት ይሆን? የብርሰቦሮ ባማካልቸኪ ጉዳቱኛ ዴነሮ ጋላሃኒ ግቤ ጉቱስ ዳቱ ቢዲሮን ለማጨስሳ ልጆቻችን ደምቀው የተገኙበት የዳንስና ውዝዋዜ ውድድራችን እሁድ ወደ እናንተ ይደርሳል። በደም ፎርስ መሬቱ ናርሶ ጨረሰው በበሬው ጠንቀ አረኮማን የዳበሰው ትዝናኑበታላችሁ፣ ተወዱታላችሁ። ፋና 80 የእናንተ ነው። ጋባት ኤልያስ